የተወደዳችሁ በመላ ዓለም የምትገኙ የኢትዮ ሚዲያ አድማጭ ተመልካቾች የዕለቱን መረጃዎችን በዝርዝር እንድሰሙ ይዘንላችሁ ቀርበናል። ሰብስክራይብ በማድረግ የደውል ምልክቱን በመጫን እስከ ዝግጅታችን ፍጻሜ አብራችሁን ቆዩ። በዚህ የመረጃ ጊዜ ጥንክራችን በሩሲያ ዩክሬን ጦርነት ዙሪያ የወጡ አሁናዊ መረጃዎችን በዝርዝር የምትሰሙ ይሆናል። ፕሬዚደንት ፑቲን የሩሲያ ሁሉም አይነት የቴክኖሎጂ የጦር መሳሪያዎች በዩክሬን ላይ ጥቅም ላይ የሚውሉበት ጊዜ መምጣቱን መናገራቸው ተገልጿል። ዩክሬን ፑቲን ቅድስ ስፍራ ብለው በሚጠሯት በክራይሚያ ጥቃት እንደሰነዘረች ተገልጿል። የዩናይትድ ሩሲያ ፓርቲ ከፍተኛ ህግ አውጪ የሆኑት አንድሬ ክሊሻስ በማህበራዊ ሚዲያ ላይ የሩሲያ የበቀል ጥቃት በጣም አሳማኝ መሆን አለበት ብለዋል። የዩክሬኑ ፕሬዝደንት ቮልዲሚር ዜሌንስኪ የሩሲያ ጥቃት ከመቼም ጊዜ በላይ የከፋ ሊሆን እንደሚችልም ገልጸዋል። ዜሌንስኪ ኤርዶጋንና አንቶኒዮ ጉቴሬዝ በዚህ ሳምንት በኪየቭ እንደሚገናኙ የተባበሩት መንግስታት ድርጅት አስታውቋል። የዛፓሪዣ ኒውክሌር ጣቢያ ጥቃት ጉዳይ ሩሲያና ዩክሬንን እያነታረከ ይገኛል። እነዚህና ሌሎችን መረጃዎችን በዝርዝር የምትሰሙ ይሆናል። ሩሲያ ተጨማሪ ከፍተኛ ጦር ወደ ዩክሬን በማስገባት ላይ መሆኗ ተገልጿል። ቭላዲሚር ፑቲን ከአሁን ወዲህ የሩሲያ ሁሉም አይነት የቴክኖሎጂ የጦር መሳሪያዎች ጥቅም ላይ እንደሚውሉ በመግለጽ ዝተዋል። ጦርነቱ ከዩክሬን ግዛት ወደ ሩሲያ ግዛት በፍጥነት እየተዛመተ ይገኛል። ዩክሬን ፑቲን ቅድስ ስፍራ ብለው በሚጠሯት በክራይሚያ ጥቃት በመፈጸም ወታደራዊ ማዕከል አውድማለች። በዚህ የተቆጡት ፑቲን አሜሪካ ዩክሬንን ማስታጠቅ ካላቆመች ሩሲያ ከአሜሪካ ጋር ቀጥታ ጦርነት ልትጀምር እንደምትችል አስጠንቅቀዋል ተብሏል። በአሁኑ ሰዓት ዩክሬን በአሜሪካ ድጋፍ በተደረጉላት መሳሪያዎች ሩሲያን እያጠቃች ትገኛለች። በዓለም ወታደር አቅም ምዘናው አንደኛና ሁለተኛ ደረጃ የያዙት ሩሲያና አሜሪካ የኒውክሌር ጦርነት እንዳይጀምሩ ተሰግቷል። አንድ ከፍተኛ የሩሲያ ባለስልጣን አሜሪካ ከሩሲያ ጋር የገባችባቸው ሁለት ስምምነቶችን በመጣስ ዩክሬንን የጦር መሳሪያ እያስታጠቀች ትገኛለች በማለት ሩሲያ በቀጣይ ከአሜሪካ ጋር ቀጥታ ጦርነት ልትጀምር እንደምትችል በመግለጽ አስጠንቅቀዋል። በተመሳሳይ የዩክሬኑ ፕሬዝደንት ቮልዲሚር ዜሌንስኪ የሩሲያ ጥቃት ከመቼም ጊዜ በላይ የከፋ ሊሆን እንደሚችል ገልጸዋል። ምዕራባውያን የዩክሬን አጋር ሀገሮች ኃይለኛ መሳሪያዎችን ድጋፍ ማድረጋቸውን እንዲቀጥሉ ጠይቀዋል። በአሜሪካው ሃይማርስ የሮኬት ሲስተምና በሌሎች የጦር መሳሪያዎች የሩሲያን መጠነ ሰፊ ጥቃት እየተከላከሉ እንደሚገኝ በመግለጽ ተጨማሪ ድጋፍ እንደሚያስፈልጋቸው አስታውቀዋል። በሌላ በኩል ፕሬዝደንት ዜሌንስኪ በሩሲያ ይዞታዎች ላይ የተሳካ ጥቃት እየሰነዘሩ መሆኑንም ገልጸዋል። ዩክሬን በክራይሚያ ወታደራዊ ማዕከል ላይ በፈጸመችው ጥቃት የሩሲያ አቅርቦት መስመሮችን እንደመታች ተገልጿል። ፕሬዚደንት ዜሌንስኪ በሩሲያ ላይ የፈነዳው ፍንዳታ የሕዝባችንን ሕይወት ያድናል ብለዋል። ፍንዳታው ማክሰኞ ነሐሴ 16 የሩሲያ ጦር ሰፈርን አናውጧል። ከጥቃቱ ጀርባ ዩክሬን መሆኗ በገለልተኛ ወገን ባይረጋገጥም ኪየቭ ግን ጥቃቱን እንደፈጸመችው ፍንጭ ሰጥታለች ተብሏል። የጥቃቱ ዓላማ የሩሲያን የአቅርቦት መስመሮችን ማደፍረስ መሆኑ ተገልጿል። የጦር ሰፈሩ የሚገኘው ከክራይሚያ ባህረ ገብ መሬት በስተሰሜን ሲሆን በአቅራቢያው ከሚገኝ መንደር የመጡ 2000 ሰዎች የጦር መሳሪያ ማከማቻው በመመታቱ አካባቢውን ለቅቀው መውጣታቸው ተገልጿል። እነዚህ ፍንዳታዎች የተከሰቱ 8 አውሮፕላኖችን ባወደመው የሩሲያ ቤዝ ላይ ጥቃት ከተሰነዘረ ከአንድ ሳምንት በኋላ መሆኑ ተገልጿል። ፕሬዚደንት ቮልዲሚር ዜሌንስኪ በሩሲያ ወታደራዊ ማዕከላት ላይ ስለተፈጸመው ጥቃት ሲናገሩ በሩሲያ ላይ የተፈጸመው ፍንዳታ የሕዝባችንን ሕይወት ያድናል ብለዋል። ባለፈው ወር አንድ ከፍተኛ የሩሲያ ባለስልጣን ዩክሬን በክራይሚያ ላይ ጥቃት ከሰነዘረች ወዲያው የፍርድ ቀን እንደሚመጣ ቃል ገብተው እንደነበር ተገልጿል።
ወታደራዊ ተንታኞች ዩክሬን በክራይሚያ ጥቃት መሰንዝሯን ተከትሎ ምናልባትም ሩሲያ በቀጣይ በዩክሬን ላይ በምትመካባቸው ጦር መሳሪያው ጥቃት ልትሰነዝር ትችላለች ብለዋል። የአሜሪካው ጋዜጣ ኒውዮርክ ታይምስ ሩሲያ በ2014 በህገወጥ መንገድ የያዘችው የጥቁር ባህር መሬት ዩክሬንን ለመውረር ወሳኝ የሆነ ወታደራዊ ማዕከል መድረክ ብቻ አይደለም ብለዋል። ለፕሬዚደንት ቭላዲሚር ፑቲን ልዩ ትርጉም አለው ብለዋል። ፕሬዚደንት ቭላዲሚር ፑቲን ለህዝባቸው ክሬሚያ የተቀደሰች ስፍራና የሩሲያ ቅድስ ስፍራ መሆኗን ነግረዋቸዋል ብለዋል። እናም ዩክሬን በተደጋጋሚ ክራይሚያን በመምታት ፑቲንን እያስጨነቀችው ትገኛለች በማለት ገልጸዋል። ማክሰኞ ዩክሬን የጦር ስልቶቿን በማጣመም የሞስኮን ጥቅሞች ለመከላከል እና የአቅርቦት መስመሮችን ለማስተጓጎል ስትሞክር ከፍተኛ ፍንዳታዎች የሩሲያ የጦር መሳሪያ ማከማቻን አናውጠዋል በማለት ኒውዮርክ ታይምስ ዘግቧል። ይህ በእንዲህ እንዳለ አንዳንድ የክሬምሊን ደጋፊ ወታደራዊ ተንታኞች የሩሲያ ወታደሮች በክሬሚያ ላይ ለሚሰነዘር ጥቃት ኃይለኛ ምላሽ ለመስጠት የሚሰነዝሩትን ጥቃት እጅግ ከባድ ማድረግ አለባቸው ብለዋል። የዩናይትድ ሩሲያ ፓርቲ ከፍተኛ ሕግ አውጪ የሆኑት አንድሬ ኪሊሻስ በማኅበራዊ ሚዲያ ላይ የሩሲያ የበቀል ጥቃት በጣም አሳማኝ መሆን አለበት ብለዋል። ይህ ሉዓላዊነታችን ለማስጠበቅ ነው ሲሉም ጽፈዋል። ነገር ግን የዩክሬን ባለስልጣናት ማክሰኞ ለደረሱት ፍንዳታዎች ኃላፊነት እንዳለባቸው በህዝብ ፊት በይፋ አልገለጹም ተብሏል። ዜሌንስኪ በክራይሚያ ክልል የተከሰተው ፍንዳታ ምክንያት የተለየ እጅግ የተለየ ሊሆን ይችላል፣ ነገር ግን ውጤቱ ተመሳሳይ ነው፣ በሩሲያ ወታደራዊ ተቋማት ላይ ጉዳት አድርሷል ብለዋል። አክለውም ዜሌንስኪ በአሁኑ ሰዓት በክራይሚያ ያሉ ሰዎች ወደ ሩሲያ ለመሄድ በመምረጣቸው አሁንም ቢሆን ክራይሚያ ለእነርሱ ቦታ እንዳልሆነች ተረድተው ወይንም ቢያንስ ይሰማቸዋል ብለዋል። ሩሲያ በዩክሬን ላይ ካካሄደችው ጦርነት ከስድስት ወራት ገደማ በኋላ ጦርነቱ ወደ ሩሲያ ክልል እየሄደ ያለ ይመስላልም ተብሏል። የዩክሬን ወታደሮች በሩሲያ የአቅርቦት መስመሮች ላይ ጥቃት እየሰነዘሩ በመሆኑ በክራይሚያ በሚገኝ አንድ የሩሲያ ወታደራዊ ማዕከል ውስጥ ፍንዳታው ታይተዋል። ፍንዳታውን ተከትሎ ባቡሮችን ያስተጓጎለ ከመሆኑም በላይ ሁለት ሰዎች ከአካባቢው እንዲወጡ እንዳስገደዳቸው የሩሲያ ባለስልጣናት ገልጸዋል። ዜሌንስኪ ምሽት ላይ በሰጡት መግለጫ ዩክሬናውያን ከሩሲያ ወታደራዊ መቀመጫዎች ወይንም የጦር መሳሪያ ማከማቻዎች እንዲርቁ አሳስበዋል። የባለስልጣናቱ ሎጂስቲክስ የጦር መሳሪያዎቻቸውና ሌሎች የጦር መሳሪያቸው እንዲሁም የኮማንድ ፖስቱ መደምሰሳቸው የህዝባችን ህይወት ያድናል ብለዋል ዜሌንስኪ። በሌላ በኩል የተባበሩት መንግስታት ዋና ጸሐፊ አንቶኒዮ ጉታሬስ ከዜሌንስኪ እና ከቱርክ ፕሬዚደንት ጣይብ ኤርዶጋን ጋር ሐሙስ በዩክሬን ጉብኝት ወቅት ይገናኛሉ ተብሏል። የዛፓሪዣ ኒውክሌር ጣቢያ ጥቃት ጉዳይ ሩሲያና ዩክሬንን እያነታረከ ይገኛል። በተጨማሪም ጉታሬስ የኦዴሳ የጥቁር ባህር ወደብን ለመጎብኘት ወስነዋል። በተባበሩት መንግስታት ድርጅት ስምምነት መሰረትም የእህል ምርት ወደ ውጭ መውጣቱን ቀጥሏል። የተባበሩት መንግስታት ቃል አቀባይ ስቴቨን ዱቻሪክ ማክሰኞ ጉታሬስ በምዕራብ ዩክሬን ከዜሌንስኪ ጋር እንደሚገናኝና በዛፓሪዣ ኃይል ማመንጫ ጣቢያ ዙሪያ ስላለ ሁኔታ እንደሚወያዩ እንዲሁም ጦርነቱን ለማስቆም ፖለቲካዊ መፍትሄ ለማግኘት ጥረት እንደሚያደርጉ ገልጸዋል። መሪዎቹ ክሬሚያ በሚገኝ የሩሲያ ወታደራዊ ካምፕ ያጋጠመውን ከባድ ፍንዳታ ተከትሎ ነው ወደ ኪየቭ የሚያቀኑት ተብለዋል። ፕሬዚደንት ቭላዲሚር ፑቲን ዩክሬንን የሚያስታጥቁት ምዕራባውያንን በተለይም አሜሪካን ተጠያቂ አድርገዋል። የፕሬዚደንት ዜሌንስኪ አማካሪ ሚካይሎ ፖዶሊያክ በበኩላቸው ፍንዳታው በሩሲያ ወታደሮች ቁጥጥር ስር ካለው ከዛፓሪዣ ኒውክሌር ጣቢያ ወደ ክሬሚያ በተዘረጉ የኃይል መሰረተ ልማቶች ላይ ጉዳት ሳያደርስ እንዳልቀረ ተናግረዋል። ዩክሬንና ሩሲያ ከሰሞኑ በዛፓሪዣ ኒውክሌር ጣቢያ ላይ ከደረሱ ጥቃቶች ጋር በተያያዘ እርስ በርስ በመወቃቀስ ላይ ናቸው። በደቡባዊ ዩክሬን የሚገኘው ኒውክሌር ጣቢያው በአይነቱ ከአውሮፓ ግዙፉ መሆኑ ይታወቃል። በጣቢያው የሚያጋጥም አደጋ ምናልባትም መላው አውሮፓን ሊያሰጋ እንደሚችልም ፕሬዚደንት ዜሌንስኪ ተናግረዋል። ጉዳዩ ዜሌንስኪ ኤርዶጋንና ጉቴሬዝ ነገ ሐሙስ በኪየቭ ሲገናኙ ከሚያነሷቸው ጉዳዮች መካከል አንዱ እንደሚሆንም የተባበሩት መንግስታት ድርጅት አስታውቋል።
የተወደዳችሁ የኢትዮ ሚዲያ አድማጭ ተመልካቾች ለአሁን ያዘጋጀንላችሁ ዘገባ በዚሁ ተጠናቀቀ። ተጨማሪ ትኩስ መረጃ በቶሎ እንዲደርሳችሁ ሰብስክራይብ በማድረግ የደውል ምልክቱን በመጫን ቤተሰብ ይሁኑ። የቀረበላችሁን መረጃ ከወደዳችሁት ደግሞ በላይክ ሼር ድጋፋችሁን ግለጹልን።